እውነት የሆነ ግን መታወቅ ያለበት ኮልኪቴ ወደ ሆሳና የሚወስደው መንገድ በመሀል ሌላ የሚባል ከተማ አለ። በአሁኑ ጊዜ ትልቅ ከተማ ነው። ከሌላ ከተማ ወደ ቀኝ ወደ እንደጋኝና ኤነር ይወስዳል። ይህ ከተማ የመሰረቱ ሰዎች ስም ዘለቀ ሶማሌ ወይንም ገብረ ማርያም፣ ቀኛዝማች ሎቤ ኤርሲዶ፣ ወልደ ሰንበት ላጊሶ፣ አረጋ ኤርሲዶ፣ ዳሩሎ አፖዬ፣ ደሳለኝ ቆርጢሶ፣ ገብረየሱ ሞሎ፣ ወልደ ሰንበት ኦሬሶ፣ ዶክተር ኃይሌ ወልደ ሚካኤል፣ ተመስገን ሀብተወልድ፣ አመነ ገብሬ፣ ልጋቶ ገብሬ፣ አድማሱ ላሞሬ፣ ወርቁ፣ እንደዚሁም ሌሎቹ ይህን ከተማ የመሰረቱ ሰዎች ናቸው። አሁን ብዙዎቹ በህይወት የሉም፣ የተወሰኑ ብቻ ነው በህይወት አሉት።